እዚህ ቪዲዮ ላይ የምናየው ስለ ኤሌክትሮስታቲክስ ይሆናል ስለዚህ ኤሌክትሮስታቲክስ ማለት ምን ማለት ነው የሚለውን ከማየታችን በፊት አንድ በቀን ተቀን እንቅስቃሴያችን የምናስተውለው ነገር አለ ያም ልብስ በምታወልቁበት ጊዜ በተለይ ከናይለን የተሰራ ሹራቦች በሚሆኑበት ጊዜ ወይም ቲሸርቶች በሚሆኑበት ጊዜ በፍጥነት ልብሳችሁን ስታወልቁ ልክ የሚንጣጣ ድምጽ ይሰማችኋል ከዚህም በተጨማሪ ደግሞ የተለያየ ብልጭት አይነት እይታዎችንም ልታዩ ልታስተውሉ ትችላላችሁ ማለት ነው ስለዚህ እነዚህ ብልጭ ብልጭ የሚሉ ነገሮች ወይም ደግሞ እንደዚህ አይነት ድምፅ የሚፈጥሩ ነገሮች ከየት ሊመጡ ይችላሉ የሚለውንም በዛው እናያለን እንደዚሁም ደግሞ በር ለመክፈስ ስትነሱ የበሩ እጀታ በምትነኩበትም ጊዜ ምን ይሆና ማለት ነው ልክ የኤሌክትሪክ አይነት መንዘር አይነት ስሜት ይሰማችኋል ወይም ደግሞ ጣጣ የሚል ድምጽ ይሰማችሁና የተወሰነ ብልጭታ ነገር ማለት ነው ስለዚህ እነዚህ ነገሮች ሞል እያልን የምንጠራቸው ነገሮች ናቸው ስለዚህ ስለ እነዚህ ሞልስ ወይም ቻርጅስ እያልን ስለምንጠራቸው ነገሮች በቆሙበት ሁኔታ ያ ማለት በማይንቀሳቀሱበት ሁኔታ የሚያጠናውን የኤሌክትሪክ ሲቲ ዘርፍ ወይም ደግሞ ብራንች ደግሞ ምን እያል እንጠረዋለን ማለት ነው ኤሌክትሮ ስታቲክስ እያል እንጠረዋለን ማለት ነው ስለዚህ ኤሌክትሮ ስታቲክስ ከሚለን ውስጥ ኤሌክትሮ ስታቲክስ አሁን ለምሳሌ ስታቲክስ የምትል ቃል አላት ኤሌክትሮ የሚታወቀ ነው ከኤሌክትሪክ ጋር የሚገናኝ ወይም ደግሞ ሞል ብለን ልንወስደው እንችላለን ነገር ግን ስታቲክስ የምትለዋ ነገር ደግሞ ምንድነች ማለት ነው ስታቲክስ ከሆነ ኦብጀክቱ ቆመዋል ማለት ነው አንድ ኦብጀክት እንደቆመ የምናጠናበት ሲዌሽን ወይም ደግሞ ያለ እንቅስቃሴ የምናጠናበትን ሲዌሽን ኤሌክትሮስታሲክስ እያል እንጠራዋለን ማለት ነው ስለዚህ አሁን ለምሳሌ ልብሳችን በምተዋልቁበት ጊዜ ለምንድነው እንደዚህ አይነት ሞል ሊፈጠር የሚችለ ወይ ደግሞ ቻርጅስ ሊፈጠር የሚችለው የሚለውን ካየን ምንድነው ማለት ነው እዚጋ ምንድ የሚለ ቦዲ ሜዲስ አትራክቲቭ ባይ ሮቢንግ ኤሳይድ ቱ ቢ ኤሌክትሪፋይድ ወይም ደግሞ ቻርጅድ እያል እንጠራቸዋለን የሚለን ያ ማለት አንድ ኦብጀክት በአንድ ኦብጀክት ጋር ሲፋተጉ ወይም ደግሞ በአንድ ኦብጀክት ላይ በፍጥነት በሚያልፍበት ጊዜ ወይም ፍትጋ በሚፈጥርበት ጊዜ ሊፈጥር የሚችለው የመሳብ ነገሮችን ወደ ራሱ አትራክት የማድረግ የመሳብ ቴንደንሲ ምን እያል እንጠረዋለን ነው የሚለን ቻርጅ እያል እንጠረዋለን ወይም ደግሞ ኤሌክትሪፋይድ እያል እንጠረዋለን ነው የሚለን ስለዚህ እነዚህ ካለን ስለዚህ ቻርጅ ምንድን ነው ዋስ ቻርጅ ይለናል እዚ ጋር ስለዚህ ሞል ምንድን ነው አሁን ሞልን ምን እያል ልንጠራቸው እንችላለን ወይም ደግሞ ምን አይነት ነገሮች ናቸው የሚሉትንም ማየት እንችላለን ማለት ነው ስለዚህ ኤሌክትሪክ ቻርጅ እዝ ሪስፖንስብል ፎር ኤሌክትሪክ ንድ ማግኔቲክ ፌኖሚና ነው የሚለው ኤሌክትሪክ ቻርጅ እያልን የምንጠራቸው ወይም ደግሞ የኤሌክትሪክ ሞል እያልን የምንጠራቸው ነገሮች አንድ ኦብጀክት ወይም ደግሞ አንድ አካል የኤሌክትሪክና እና የማግኔቲክ ባህሪ እንዲኖሩ የሚያደርግ ነው ነው የሚለው ስለዚህ የኤሌክትሪክ ከሆነ ልክ ኤሌክትሪክ እንደምታውቁት ነው ከዛም በተጨመ ደግሞ ማግኔቲክ ከሆነ ደግሞ ልክ የተለያዩ ነገሮችን እንዲስብ የሚያደርግ ባህሪ ነው ማለት ነው ስለዚህ እነዚህ ባህርያቶች እንዲኖሩት የሚያደርግ ከተፈጥሮ የሚያገኘው ነገር ምን እያልንጠራለን ማለት ነው ቻርጅ እያል እንጠራዋለን ማለት ነው ስለዚህ ኤሌክትሪክ ቻርጅን ለመወከል የምንጠቀምበት ሲምቦል ኪው ይሆናል ስለዚህ በኪው ነው ሪፕሬዘንት የምናደርገው ከዚያ በኋላ መለኪያ ዩኒት ወይም ደግሞ አሃዱ ደግሞ ምን ሆና ማለት ነው ኮሎምብ ይሆና ማለት ነው ስለዚህ ኮሎምብ ነው በሲ ነው ሪፕሬዘንት የሚደረገው በካፒታል ሌተር ሲ ማለት ነው ስለዚህ ለምሳሌ አሁን ይሄን ያክል ቻርጅ አለ አስር ኮሎምብ ቻርጅ አለ ማለት ከፈለግን ኪው ኢዚኳልስቱ ቴን ኮሎምብ ብለን እንጽፋለን ማለት ነው ይሄም ለምሳሌ ከታይም ጋር ብንወስድ ቲ ኢዚኳልስ ቴን ሰከንድ ብለን ልንጽፍ እንችላለን አለ ስለዚህ ልክ ታይም ሪፕሬዘንት ለማድረግ ቲ ሁሉ ቻርጅን ሪፕሬዘንት ለማድረግ ደግሞ ኪው የሚል ነገር መጠቀም እንችላለን ማለት ነው ከዚህ በተጨማሪ የምናየው ነገር ምን ይለናል ስሞሎስት ፓርቲክልስ ኦፍ አን ኤለመንት ኢዝ ኮልድ የአንድ ንጥረ ነገር ትንሹ ቅንጣት አካል አቶም ይባላል ነው ስለዚህ አቶም ምንድነች አቶም ማለት በጣም ደቃቅ የሆነች ነገር ናት የምትሆነው ያ ማለት ልትታይ የማትችል ነገር ነች በጣም እጅግ እጅግ ሲበዛ በጣም ትንሽ ጥዬ የሆነች ነገር ነች የምትሆነው ማለት ነው እሷን ለምሳሌ እያጎላን እያጎላን ብናያት ምን አይነት ስራችን ልኖራት ይችላል የሚለውንም እዚ ጋ ማየት እንችላለን እዚ ጋ እንደምታያት በጣም ጥን ጥዬ ትታየናለች እሷን አጎላናት እንደዚህ በደንብ እያጎላን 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 ስንመጣ የዚህን አይነት ስራክቸር ታገኛላች አሁን በደንብ ተመለከቱ ስለዚህ ይህንን አተም እያልን የምንጠራው ስለዚህ ይሄ አተም እያልን የምንጠራው ሲስተም ምን ይሆናል ማለት ነው ውስጡ ላይ ደግሞ የራሱ የሆኑ የተለያዩ ነገሮች አሉት ማለት ነው እነዚህ ሶስት የተለያዩ ነገሮች ምንድን ናቸው አሁን ዚጋ በደንብ እንደምታያቸው አንድ በፖዚቲቭ ምልክት ወይም በመደመር ምልክት ያለለ ሌላ በመቀነስ ምልክት ያለለ ሌላ ደግሞ ምልክት ያልተሰጠው ነገሮች አሉ እነዚህ ምን እንላቸዋለን ማለት ነው እዛች እዛች በጣም ደቃ ከሆነች አተም እያልን ከምንጠራት ነገር ውስጥ ምን አለች ማለት ነው ሶስት ነገሮች አሉ እነዚህም ፕሮቶንስ ኤሌክትሮንስ እና ኒውትሮንስ እያልን እንጠራቸዋለን ማለት ነው ስለዚህ ፕሮቶን ነው ኤሌክትሮን ምንድነው ኒትሮን ምንድነው የሚለውን እናያለን ከዚህ ግን በደንብ መረዳት ያለባችሁ ነገር ይሄ በደንብ ለእኛ እንዲታየን ወደ በጣም አቅርበን ስላየነው ነው እንጂ እጅግ በጣም ደቃቂ የሆነች አካል ውስጥ ነው እነዚህ ነገሮች የምታያቸው ከዚህም የበለጠ ከዚህም እንደ ተጨማሪ ነገሮች የምታያቸው ደግሞ ውስጥ ላይ እንደምታዩት አሁን ፕሮቶንና ኒውትሮን የሚያሳየን ነገር ይኖረናል ከዚህ በተጨማሪ ይህንን በደንብ ቀረብ አርጋችሁን ብታያቸው የውስጣቸውን ስትራክቸር በደንብ መመልከት ትችላላችሁ ማለት ነው ስለዚህ እንደዚህ አይነት ቅርጽ ያላቸው ነገሮች ናቸው የሚሆኑት እነዚህን ነገሮች ነው ስለዚህ ፕሮቶንስ ኤሌክትሮንስ ኒውትሮንስ እያሉ የምንጠራቸው ማለት ነው ስለዚህ እነዚህን ነገሮች አሁን አንድ ባንድ እናያቸዋለን አሁን ኒውትሮን የምንለው ምንድን ነው ኢትዘ ኒውትራል ፓርቲክል ነው የሚለው ኒውትራል ፓርቲክል ያ ማለት ምንም አይነት ቻርጅ የሌለው የአተም ክፍል ኒውትሮን እንለዋል አሁን ከሶስቱ አሁን ከኒውትሮን ከፕሮቶን እና ከኤሌክትሮን ኒውትሮን ከሆነ ኒውትሮን ማለት ኒውትራል ከሚለው ቃልም ጋር የሚመሳሰል ነገር ስለሆነ ምንም አይነት ቻርጅ የለውም ኒውትራል የሆነ ነገር ነው ነው የሚለው ስለዚህ ፕሮቶን የምንለው ነገርስ ፕሮቶን እያልን የምንጠራው ነገር ደግሞ ፖዘቲቭ ቻርጅ አለው ወይም ደግሞ የመደመር እዚህ ጋር እንደምታዩት ነው አዎንታዊ ቻርጅ ልንለው እንችላለን አዎንታዊ ቻርጅ አለ ወይም ደግሞ ፖዘቲቭ የሆነ ቻርጅ ፓርቲክል ነው የሚለን ኤሌክትሮንስ ኤሌክትሮን ከሆነ ደግሞ ኔጌቲቭ ቻርጅ ፓርቲክል ነው የሚለን ኔጌቲቭ ነው ወይም ደግሞ አሉታዊ የሆነ ቻርጅ ያለው ወይም ደግሞ አሉታዊ የሆነ ሞል ያለው ኦብጀክት ነው እያለ ነው የሚጠራው ማለት ነው ስለዚህ እነዚህ ነገሮች በሙሉ አንድ አተም አንድ ደቃቅ አተም ውስጥ የምናገኛቸው ነገሮች ናቸው የሚሆኑት ከዚህም ውስጥ እንደምታዩት ለምሳሌ ኤሌክትሮን ሁል ጊዜ ቢሆን የሚገኘው ምን እየሆነ ነው ማለት ነው በፕሮቶን እና በኒውትሮን ዙሪያ እየተሽከረከረ ነው የሚኖረው ማለት ነው በመጨረሻ ላይ መሀል ላይ ይሄ ፕሮቶን ኒውትሮን የሚገኝበት መሀል ላይ አንድ ቦታ አለ እሱም ቦታ ምን እያልንጠለዋለን ማለት ነው ኒክለስ እያልንጠለዋለን ማለት ነው ስለዚህ ማለት ኒውትሮን እና የፕሮቶን አንድ ላይ ተደምረው የሚሰጡ ነገሮች ናቸው ማለት ነው እነሱ የሚቀመጡበት ይሄ ቦታ ወይም ደግሞ ይሄ አካባቢ ኒውክለስ እያልን እንጠረዋለን ማለት ነው ከዚያ በኒውክለሱ ዙሪያ ኤሌክትሮኖች ጊዜ ቢሆን ምን ያደርጋሉ ማለት ነው እየተሽከረከሩ ይቀጥላሉ ማለት ነው ስለዚህ ምንም አይነት መቆም አያሳዩም ሁሉጊዜም ቢሆን እንደዚህ እንደምታያቸው እንቅስቃሴ ላይ ነው የሚሆኑት ማለት ነው ስለዚህ ኤሌክትሮን ፕሮቶን ኒውትሮን የምንላቸው እነዚህ ነገሮች ይመስላሉ በደንብ ማስተዋል ያለባችሁ ፕሮቶን ከሆነ ፖዘቲቭ መለከታለሁ ነው ፖዘቲቭ ቻርጅ ነው ኤሌክትሮን ከሆነ ኔጌቲቭ ቻርጅ ነው እንደዚሁም ደግሞ ኒውትሮን ከሆነ ደግሞ ቻርጅ የለውም ደግሞ ወይም ደግሞ ኒውትራል ነው ወይም ደግሞ ዜሮ ቻርጅ ነው እያል ልንጠራው እንችላለን ማለት ነው ይህንን በደንብ ማስተዋል አለብን አሁን እዚህ ጋር ከምናያቸው ነገሮች ውስጥ ለምሳሌ እነዚህ የምንጠራቸው ነገሮች በምን አይነት ሁኔታ ላይ ይገኛሉ አሁን በምን አይነት ሁኔታ ላይ ይገኛሉ የሚለውን ካየን እንደ መስራት እንችላለን እንደ ኖርማል ስቴት ሌትሮ ይለናል በአንድ አቶም ውስጥ ያሉ የኤሌክትሮንና የፕሮቶን ቁጥሮች እኩል ናቸው በምን ጊዜ በመደበኛ ጊዜ ወይም ደግሞ ኖርማል በሆነ ወይም ደግሞ ከምንም ነገር ነፃ በሆነ ሁኔታ ላይ ከሆነ የአተም ያለው ምን ይለና ማለት ነው የፕሮቶንና የኤሌክትሮን ቁጥራቸው እኩል ነው ነው የሚለን አሁን እዚጋ ይንን ምሳሌ ብታዩት እዚህ ውስጥ ስንት ፕሮቶን አለን ስንት ኤሌክትሮን አለን እዚህ ላይ ስለዚህ እንደምታዩት ነው አሁን እዚህ ጋር ያለን ስንት ኤሌክትሮን ነ አራት ኤሌክትሮኖች አሉን እንደዚሁም ደግሞ አራት ምን አለ ማለት ነው አራት ፕሮቶን አሉን ማለት ነው ስለዚህ ፖዚቲቭዎቹን ፕሮቶን ስለምናላቸው እዚህ ጋር እንደምታቸውን አራት ፖዘቲፎች አሉን ከዚህ በተጨማሪ ደግሞ አራት ኤሌክትሮኖች ደግሞ አራት ኔጌቲቭዎች አሉን ማለት ነው ስለዚህ ይሄ በኖርማል ስቴት ነው ማለት ነው ኖርማል የማይሆንበት ሲስተም አለ ወይ ስለዚህ አሁን በኖርማል ስቴት ላይ ከሆነ ምን ይለናል ማለት ነው ዴርፎር አናተም ኢዝ ኒውትራል አስ ሆል ይለናል አሁን እነዚህ ነገሮች ባላንስ ከሆኑለት ይሄ አተም ምንድነው ማለት ነው ኒውትራል ነው ወይ ገለልተኛ ነው ምንም አይነት ቻርጅ የለውም ነው ነገር ግን እንደዚህ የማይሆንበት ኬዝ አለ እንደዚህ የማይሆንበት ኬዝ መቼ ነው ብለን የተለያዩ አተሞች አንድ ኦብጀክት ከሌላ ኦብጀክት ጋር በሚቀራረበት በሚፋተግበት ጊዜ ግን እነዚህ ነገሮች ምን ሊያደርጉ ይችላሉ ማለት ነው እነዚህ ነገሮች የኤሌክትሮንና የፕሮቶን ቁጥር ወይም መጠን ሊበላለጥ ይችላል ማለት ነው ስለዚህ አሁን እዚህ ጋር ምንድነው የሚለን ኢፍ ሳም ኤሌክትሮንስ አር ሪሙቭድ ፍሮም ኒውትራል ቦዲ ይለናል አሁን ከአንድ ኒውትራል ቦዲ ያ ማለት ፕሮቶኑ እኩል የሆነለት አንድ ቦዲ ቢኖር ከዛ ቦዲ ላይ ኤሌክትሮኖች ቢወገዱ ውስጥ ላይ ምን ይበዛል ማለት ነው አሁን ኤሌክትሮኖች ከሄዱ ውስጥ ላይ የሚበዛው ፖዘቲቮች ወይም ደግሞ ፕሮቶኖቹ ይበዛሉ ማለት ነው ስለዚህ ስለሚበዙ ምን ይለና ማለት ነው ዲ ቦዲ አር ሀዘ ሰርፕለስ ፖቲቭ ቻርጅስ ነው የሚለን አያችሁት ስለዚህ ምን ይላል ማለት ነው ይሄ ቦድ ወይም ደግሞ የአተም መጨረሻ ላይ ምን ይኖረዋል ማለት ነው ፖዘቲቭ ወይም ደግሞ አዎንታዊ ቻርጅ ይኖረዋል አዎንታዊ ሞል ይኖረዋል ምክንያቱም የኔጌቲቭ ሞሉ ይቀንሳል ነው የሚለን ሌላኛውስ ደግሞ ምን ይለናል ፍ ኒትራል ቦዲ ዝ ሰፕላይድ ዝ ኤሌክትሮን አሁን ለምሳሌ ከአንዱ ኦብጀክት ኤሌክትሮኖች ተነስተው ወደ ሌላኛው ኦብጀክት ከሄዱ ደግሞ ምን ይልና ማለት ነው ቦድ ሰ ሀ ኔጋቲቭ ቻርጅ ይልናል ስለዚህ ምን ይላል ማለት ነው ያገለልተኛ የነበረ ኦብጀክት ወደ ምንነት እየተቀየረ ይመጣል ማለት ነው ወደ ኔጌቲቭ ቻርጅ ይወራል ምክንያቱም ኔጌቲቮቹ በጣም ይበዛሉ ወይም ደግሞ እነዚህ ኤሌክትሮኖች በብዛት ስለሚያገኝ ኔጌቲቭ ቻርጅ ይኖራሉ ወይም ደግሞ አሉታዊ ሞል ወይም ደግሞ አሉታዊ ቻርጅ ይኖራዋል ነው የሚለን አሁን እዚህ ጋር ነው ይሄንን ኤክስፐሪመንት እንሰራ አሁን እዚህ ጋር እንደምታዩት ሁለቱም እኩል የፕሮቶን እና የኤሌክትሮን መጠን ያላቸው ሁለት አተምስ እዚህ ጋር አንድ አተም እዚህ ጋር አለ ሌላኛው አተም ደግሞ እዚህ ጋር አለ ማለት ነው አሁን ሁለቱም ተመሳሳይ የሆነ የኤሌክትሮን የፕሮቶን መጠን ነበራቸው አሁን ሁለቱ እናገናኛቸው አሁን እንደምታዩት ነው ልክ ሁለቱን በምናፋትጋቸው ጊዜ ምን ይፈጠራል ማለት ነው አሁን በደንብ ካያችኋት አንዷ ኤሌክትሮን ከመጀመሪያው አተም ተነሳች እና ወደ ሁለተኛው ተቀላቀለች ማለት ነው በዚህ ጊዜ የመጀመሪያው አተም አሁን ስንት ኤሌክትሮን አሉት እዚጋ እንደምታያቸው አንድ ሁለት ሶስት ናቸው ስለዚህ ሶስት ምን አለው ሶስት ኤሌክትሮንስ አለው ስንት ፕሮቶን አለው ግን ፕሮቶኑ ምንጊዜም ቢሆን እዚ ጋር በደንብ ማየት ያለባቸው ነገር ፕሮቶን ሙቭ አያደረግም ከአንድ አተም ወደ ሌላ አተም አይንቀሳቀስም የሚንቀሳቀሱት ኤሌክትሮኖች ብቻ ናቸው ስለዚህ ፕሮቶኑ ግን እዛው አራት ነው ስለዚህ አራት ስለሚሆን ምንድነው ማለት ነው የሚሆነው አሁን እዚጋ ፕሮቶኑ በልጧል አደለ ፖዘቲቭ አልበለጠም ፖዘቲቭ ከበለጠ ደግሞ ምን ይሆናል ማለት ነው ፖዘቲቭ ቻርጅስ እንለዋለን ሁለተኛው ጋር ሲመጣስ አንድ ኤሌክትሮን ወደዚህ ጨምሯል ስለዚህ ስንት ኤሌክትሮን አለው ማለት ነው አጠቃላይ አምስት ኤሌክትሮን ሆኖ ማለት ነው አራት ነበረ ከዛን የተጨመረለት አምስት ኤሌክትሮን ሆነ ከዛ እነዚህ አምስት ኤሌክትሮንስ ከሆነለት በኋላ ደግሞ ምን ይሆናል ማለት ነው ይሄኛው ደግሞ የራሱ የሆነ ምን አገኘ ማለት ነው ተጨማሪ ኔጌቲቭ ቻርጅ ወይም ደግሞ ኔጌቲቭ ሞል ውስጥ ገባ ማለት ነው ምክንያቱም ከፕሮቶን ቁጥሩ አራት ነው ነገር ግን የኤሌክትሮን ቁጥሩ አምስት ነው ስለዚህ ማንኛው ይበልጣል የኤሌክትሮንስ ቁጥር ይበልጣል አምስት ነው ስለዚህ ኔጌቲቭ ስለሚበልጥ ይህ ኦብጀክት በምን ቻርጅ ሆነ ማለት ነው ኔጌቲቭሊ ቻርጅድ ሆኗል ወይም ደግሞ አሉታዊ የሆነ መሆን ተሸክመዋል ማለት ነው ስለዚህ አሁን ካየናቸው በኖርማል ስቴት ምንም አይነት ፍትጊያ በማይፈጠርበት ጊዜ ፕሮቶንስ እና ኤሌክትሮን ናቸው ብለናል ነገር ግን ኦብጀክቶቹ ፍትጊያ በሚፈጥሩበት ጊዜ ከአንድ አተም ወደ ሌላኛው አተም ኤሌክትሮኖች ትራንስፈር ስለሚያደርጉ የኤሌክትሮንስ እጥረት ያጋጠመ ኦብጀክት በጣም ብዙ ፕሮቶንስ በውስጡ ስለሚኖረው ብዙ ፖዘቲቭ ቻርጅ በውስጡ ስለሚኖረው ፖዘቲቭ ቻርጅ ነው ወይም ደግሞ አዎንታዊ ሞል ነው እያል እንጠራዋለን ኤሌክትሮን የተቀበለው አካል ደግሞ በጣም ብዙ ኔጌቲቭ ኤሌክትሮንስ ስለሚኖሩት ኔጌቲቭ ቻርጅ ወይም ደግሞ አሉታዊ የሆነ ቻርጅ ያለው ኦብጀክት ነው እያል ልንጠራው እንችላለን ማለት ነው ስለዚህ ለዚህ ነው የተለያዩ ኦብጀክቶች እርስ በራሳቸው በሚፋተጉበት ጊዜ ኤሌክትሮን ከአንዱ ኦብጀክት ወደ ሌላኛው ኦብጀክት ሙቭ በሚያደረግበት ጊዜ ነው የብልጭታና ደግሞ የመንጣጣት አይነት ድምፅ የምታዩት ስለዚህ ልብስ በምታወልቁበት ጊዜ የምታዩት ኬዝ ማለት ልክ እንደዚሁ ነው ስለዚህ ኤሌክትሮኖች ከልብሱ ወደ ጸጉራችሁ ወይም ደግሞ ከጸጉራችሁ ወደ ልብሱ ምን እያደረጉ ነው ማለት ነው ትራንስፈር እያደረጉ ነው ማለት ነው ስለዚህ በዚህ ኬዝ አቶሞቹ ኒውትራል ስቴት ላይ አይደሉም የሚሆኑት ስለዚህ ቻርጅ ይሆናሉ ቻርጅ በሚሆንበት ጊዜ ደግሞ ብዙ ፖዘቲቭ ነገር ካላቸው ወይም ደግሞ ብዙ ፕሮቶን ካላቸው ኤሌክትሮን ለቀዋል ማለት ነው ብዙ ኤሌክትሮን ከሰበሰቡ ደግሞ ኤሌክትሮን ሰብስበዋል ያ ማለት ቻርጅድ ሆነዋል ማለት ነው ስለዚህ እነዚህ ደግሞ ቻርጅድ የሆኑ ኦብጀክቶች ደግሞ በባህሪያቸው ምን ያደርጋሉ ማለት ነው የተለያዩ ነገሮችን የመሳብ ወይም ደግሞ የማግኔትነት ባህሪ የማምጣት ቴንደንሲ ይኖራቸዋል ማለት ነው ስለዚህ ስለ እነዚህ ነገሮች አጠቃላይ የሚያጠነውን ነገር ደግሞ ምን እንለዋለን ማለት ነው ኤሌክትሮ ስታቲክስ እያን እንጠረዋለን ማለት ነው ስለዚህ ለዛሬ የተዘጋጀ ቪዲዮ ይህንን ይመስላል ሰላም ቆዩ